ሰላም ጤና ይስጥልኝ። እንዴት ከረማችሁ? ቻናል ቤተሰቦች ሰላም ናችሁ ወይ? ሁሉ መልካም፣ ሁሉ ሰላም ነው? እኛ ጋር እግዚአብሔር ይመስገን በጣም ደህና ነን። ተጠፋፍተናል፣ እውነት ለመናገር በጣም ተጠፋፍተናል። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኛ እግዚአብሔር ይመስገን በጣም ሰላም ነን። እግዚአብሔር ይመስገን ሁሉ ሰላም። እንግዲህ ዛሬ እንደምትመለከቱት በአዲስ ነገር ከች ብያለሁ። እስካሁን ያው በዩቱብ እየመጣን አይደለም፣ ብዙ ጊዜ አንዳንድ ጊዜ አልፎ አልፎ ነው። ወደፊት እንግዲህ እናጠናክረዋለን ማለት ነው። እስኪ ከኛ ጋር ተከታተሉን ማለት ነው። ከተመቻችሁ ላይክ ሰብስክራይብ አድርጉልን፣ በቅንነት አበረታቱን ማለት ነው። ዛሬ ደግሞ እንደምትመለከቱት በአዳዲስ ነገር መጥቻለሁ። እንደምትመለከቱት አበሻ ቀሚሶች እየሸጥኩኝ ነው። ማዘዝ የምትፈልጉም ካላችሁ ስልክ ቁጥሬን አስቀምጥላችኋለሁ፣ እዘዙኝ ማለት ነው። እና እንዴት ናችሁ እናንተ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም ሆነ? ይሰላም ሰላም እየማለች ተጠፋፍተናል። በዩቱብ ከተገናኘን በጣም ቆይተናል። እያንዳንዱን ነገር እናሳያቸዋለን። በጣም በዚህ ሰሞን ታላቅ ቅናሽ አድርገናል። ከፈለጋችሁ በተለያዩ የፈለጋችሁት ዲዛይን እናሰራለንም ይኖረናልም። ከመጨረሻው ትከታተሉናላችሁ ማለት ነው። ሰላም ሰላም ሰላም፣ የሙሉ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? አለን ያው ጠፍተናል። እንግዲህ በአዲስ ነገር የሙሉን ብቅ ብላለች። ልብሶቸው ይዛ መታለች። ምርጥ ምርጥ ልብሶች ማለት ነው። አየት ሾፍ ሾፍ አድርጎ እሺ፣ አዘዝ አድርጎ ሁላ በዓል ምናምን ቤታችሁ ታደርሳለች። ሁሉ ነገር አላት። ሽሮ፣ በርበሬ፣ ጀበና፣ ሸክሎች በሙሉ አሏት። መታችሁ የምታጡት ነገር የለም። ሁሉ ነገር አለ። የቡና ልብሶች፣ ሁሉም ነገር አለ ማለት ነው። በአዲስ ነገር እንግዲህ መታለች። እንግዲህ እንትን በሏት አበረታቷት ማለት ነው። የቆይት አለ ነገሩ የዩቱብ ላይ መታ ስለመታ ነው እንጂ በቲክቶክ ምናምን ስላለች ነው። በዩቱብ መተናናቀ ምርጥ ምርጥ ልብሶች አሏት። ማዘዝ የምትፈልጉ ከሆነ እዘዙን። እኔ የምገኘው ትክክለኛ መኖሬ አቡዳቤ ነው። አቡዳቤ ደግሞ የምገኘው ሁለት ቦታ አለኝ ሱቁ ሁለት ቦታ አለኝ። የምትፈልጉ ከሆነ ስልክ ቁጥሬም ወይም በውስጥ ኮሜንት ላይ ጻፉልኝ፣ ስልክ ቁጥሬም ከላይ እጽፍላችኋለሁ። ምንም ችግር የለም፣ የምገኝበትን አድራሻ ማለት ነው። እና እናንተ እንዴት ናችሁ? ሁሉ ሰላም ነው? እንግዲህ ሁሉንም እየዞርኩኝ አሳያችኋለሁ፣ እያንዳንዱን ማለት ነው። የጎንደር የምትፈልጉ የጎንደር አለን፣ የራያ የምትፈልጉ በብዙ አይነት አለ። የጎንደርም እንግዲህ ደረጃ ራሳቸውን የጠበቁ ደረጃ ደረጃ አላቸው። ማዘዝ ከፈለጋችሁ በፎቶ ትልኩን ልናላችሁ፣ በፎቶችሁ ልክ አይተን ሜትር ከስንት እንደሆናችሁ እናመጣላችኋለን፣ እናዘጋጃላችኋለን ማለት ነው። ጥራቱን የጠበቀ እቃውም ደግሞ ያን ያክል ውድ የሚባል አይደለም፣ ዲስካውንት ነው። በጣም የሚያማምሩ በብዙ አይነት ከለሮች ኖርማን ቀሚሶች ከፈለጋችሁ በብዙ አይነት እንግዲህ ሰላምና የያዘች ሸት ሸት መስኪ ከታች እንዲታይላቸው እና በብዙ አይነት ነው ያለን። በጣም የሚያማምሩ አሉ። እያንዳንዳቸውን እናሳያችኋለን። ተከታተሉን እስከ መጨረሻው ድረስ ማለት ነው። ለከስት እንግዲህ ያው በጣም ነው የሚያማምሩት። እያንዳንዳቸውን አሳያችኋለሁ ማለት በጥቂቱ ማለት ነው። እያንዳንዱን አሳይቼ አልገፋም። ጀስት ግን እነኚህ አካባቢ ያሉትን በሙሉ አሳያችኋለሁ። በጣም ነው የሚያማምሩት። እነኚህ ደግሞ ቀለል ያለ ዋጋቸውን በጣም ዲስካውንቶች ናቸው። እነዚህ ሰላም እየያዘያቸው 250 ናቸው። በተለያዩ አልባሳቶች ብዙ ውዶች የሚባሉ አይደሉም። እኔ በዲስካውንት ነው የሚሸጡ ማለት ነው። ያን ያክል ውድ የሚባል አይደለም። በጣም በጥራቱን የጠበቀ እንደምትመለከቱት በጥጥ የተሰራ የጎንደር ልብስ አለን በጣም በሚያማምር እና እያንዳንዱ እንግዲህ ተመልከቷቸው። ጥራታቸው በጣም ነው የሚያምሩት። የጥጥ እንግዲህ እንደሚታወቀው ነው፣ ከጥጥ የተሰራ በጣም ነው የሚያምረው። እያንዳንዱን እንደዚህ ሁሉንም ማሳየቻ አልገፋም፣ የምችለውን ግን አሳያችኋለሁ ማለት ነው። ማዘዝ የምትፈልጉ ካላችሁ ሁላችሁም ስልክ ቁጥር አስቀምጥላችኋለሁ፣ ማዘዝ ትችላላችሁ። አላችሁበት ድረስ እናመጣለን። አገር አይገድበንም፣ የትም ቦታ እንልካለን። የትም ቦታ ቢሆን ማለት ነው፣ አገር የትም ቦታ ቢሆን እልካለሁ። የራያም ከፈለጋችሁ የራያ፣ የጎንደርም ከፈለጋችሁ የጎንደር። በጣም አሪፍ አሪፍ ኖርማኖችም አልባሳቶች አሉ። በነጭ አለ የራያ፣ በኦሞ ከለር አለ። እንደምትመለከቱት በጣም የሚያማምሩ ናቸው። ሁሉንም አሳያችኋለሁ። ይሄም ደግሞ ሌላ ብዙ አይነት አለ። ይሄ ብቻ አይደለም በነገራችን ላይ፣ ጀስት ፊት ለፊት ያለውን ላሳያችሁ በሚል ነው። በጣም ብዙ አሉን ማለት ነው። በጣም እና በጣም ነው የሚያማምሩት። ታላቅ ቅናሽ ነው ደግሞ ብዙ አይደለም። ምናልባት ማዘዝ የምትፈልጉ ካላችሁ
አንድ ኮሜንት ላይም ጻፉልኝ፣ ስልክ ቁጥሬንም አስቀምጥላችኋለሁ ማለት ነው። አድራሻዬንም እነግራችኋለሁ። ሁለት ቦታ ነው የምንገኘው፣ አቡዳቢ ውስጥ ነው የምንገኘው። ሎኬሽንም እሰጣችኋለሁ፣ እየመጣችሁ መግዛት ትችላላችሁ ማለት ነው። ተከታተሉን። እንደምትመለከታችሁ በብዙ አይነት ከለሮች አሉን። በጣም ነው የሚያማምሩት። እናንተ የሚጠበቅባችሁ ማዘዝ ብቻ ነው። በጣም ነው የሚያማምሩ አሉን ማለት ነው። ከእናንተ የሚጠበቀው እዘዙን፣ ተመልከቷቸው። እንግዲህ የራየውም የጎንደሩ ግሩም ጋር ለሙስሊምም ለኦርቶዶክስም የሚሆን ነው። የጎንደር ያለ በፍላወርም አለ። እንደምትመለከቱት ስጋም በፍላወር ነው። በብዙ አይነት በቀይ ከፈለጋችሁ የጎንደር በዚህኛው ከለር ከፈለጋችሁ እኔም በለበስኩት አይነት በፍላወር አለ፣ በመስቀልም አለ። በጣም ነው የሚያማምሩት። ተከታተሉ። እንደምትመለከቱት እነኝሁላቸው አሁን እነኝህ በጣም ዲስካውንት ናቸው። እነኝህ በፊት አሁን የሚሸጡት 3 ከ50 ነበር፣ 2 ከ50 ናቸው ማለት ነው። እያንዳንዶችን ያው በብዙም ባይሆንም አንዳንድ ላሳያቸው። እንደምትመለከቱት በጣም አሪፍ አሪፍ ናቸው፣ ድርመንን ናቸው። እንደምትመለከቷቸው እግራቸውን ስጋ ተመልከቱ። በጣም የሚያማምሩ አሉ። ዲስካውንት ናል 3 ከ50 የነበሩት በ2 ከ50 ማለት ነው። እነኝም በመስቀል የምትፈልጉ ልጆች ካላችሁ በመስቀል እነኝም እንደዛው 2 ከ50 ናቸው በዲስካውንት ማለት ነው። በጣም ብዙ ናቸው፣ ብዙ ከለር አላቸው። እነኝ ለምሳሌ ለሙስሊም ሆነ ለኦርቶዶክስ የሚሆኑ ናቸው ማለት ነው። ተመልከቱ። እነኝም እንደዛው ለሙስሊምም ሆነ ለኦርቶዶክስ የሚሆኑ ናቸው። በጣም የሚያማምሩ ናቸው ማለት ነው። ይህም ከለር አለው። ይህም ለሙስሊም ሆነ ለኦርቶዶክስ የሚሆን ነው። ምናልባት እንግዲህ በትንሹም ቢሆን እያሳያችሁ ነው። መግዛት የምትፈልጉ ልጆች በውስጥም በኮሜንት መመልሳለሁ። እያንዳንዱን እያየሁ ኮሜንት እዘዙኝ፣ አላችሁበት ድረስ አመጣሉ ማለት ነው። ሁሉም አስተያየት አደርጋለሁ። ዲስካውንት ላይ ነን ያለነው። እንደምትመለከቱ እነኝህ 2 ከ50 ናቸው፣ 250 ድርሃም። እንግዲህ ያላችሁበት ሀገር ከፈለጋችሁ በኢትዮጵያ ብር፣ ከፈለጋችሁም ደግሞ እነኝህ ዲስካውንት ናቸው። እነኝህ በሙሉ ያሳየኋችሁ እንግዲህ ተከታተሉን ማለት ነው። እና እንደዛ ነው ጋይስ። እንግዲህ በትንሹም ቢሆን አይታችኋል። ሌላ ጊዜ ደግሞ በባንዲራ ደግሞ የምትፈልጉ ከሆነ በባንዲራም አለን። በጣም የሚያማምሩ ናቸው። እነሱም ባንዲራዎችም 2 ከ50 ናቸው በዲስካውንት የምንሸጠው፣ 2 ከ50 ድርሃም ማለት ነው። 3 ከ50 የነበሩት ናቸው። እነኛም ደግሞ አሪፍ አሪፍ ዋጋ አላቸው። እንግዲህ የምትፈልጉ ከሆነ ታዙኛላችሁ። ኢትዮጵያም ከፈለጋቸው ሀገር አይገድበንም፣ የትም ቦታ እናደርሳለን፣ የትም ቦታ እናደርሳለን ጋይስ። እሺ፣ ይሄ ብቻ አይደለም በነገራችን ላይ ያልወጡ ብዙ አሉ። ጀስት ፊትለፊት ያሉትን ነው እያሳየኋቸው ያለሁት። እስከ መጨረሻው እንደምታዩት ተስፋ አደርጋለሁ። አሪፍ አሪፍ ነው። እንደምትመለከቱት የጎንደር ምነኝ ምች መሆን እንደምትመለከቷት የጎንደር ናት። በጣም የሚያማምሩ ብዙ አይነት አለው ማለት ነው። ያው ሰላምዬም እንደምትመለከቷት ዝንጣሽ ቀሚሱን ለብሰሽ ነበር ማሳየት ያለብሽ። ለማንኛውም ይሄን ይመስላል። ተመልካቾቼ በጣም ነው የማመሰግነው። ሰላማችሁ ብዝት ይበልልኝ። እንደምትከታተሉ ተስፋ አደርጋለሁ። አበረታቱኝ። አመሰግናለሁ። ሰላማችሁ ይብዛ። ባባይ